there. Subscribe to my channel. And also press this bell icon. በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቤተ ክርስቲያንና ሆስፒታል በቅዱስ ዮሐንስ አፈወርቅ። እግዚአብሔር የሚወዳችሁ አንድም እግዚአብሔርን የምትወዱት ልጆቼ፣ ተጠራርታችሁ ወደ አባታችሁ ቤት ለመምጣት ያደረጋችሁትን ቅናት ተመልክቼ ደስ ተሰኝቼባችኋለሁ። እኔም ይህንን ቅናታችሁን አይቼ ስለ ነፍሳችሁ ጤና ይበልጥ እንዳስብ አድርጎኛል። ቤተ ክርስቲያን ቀዶ ጥገና የሚደረግባት ሐኪም ቤት ናት። የስጋ ቀዶ ጥገና ግን አይደለም፣ የነፍስ ቀዶ ጥገና ነው እንጂ። የምናክመው የስጋን ቁስል አይደለም፣ መንፈሳዊ ቁስልን እንጂ። መድኃኒቱም ቃለ እግዚአብሔር ነው። ይህ መድኃኒት በምድር ላይ ከሚበቅሉት እጽዋት የተቀመመ አይደለም፣ ከሰማያት ከሚመጣው ቃል እንጂ። ይህም መድኃኒት በቁስል ላይ ለመጨመር ሐኪሞች አያስፈልጉም፣ የሰባኪያነ ወንጌል አንደበት እንጂ። ቀዶ ጥገናውን ለማከናወን ብዙ ሰዓታትን አይፈጅም። ቀዶ ጥገናው ላይሳካ ይችላል ተብሎ የሚጠረጠር አይደለም። ከጊዜ በኋላ ወይም በሌላ ህመም ምክንያት የተደረገው ቀዶ ጥገና ሊከሽ ይችላል ተብሎም አይገመትም። ሐኪሞች የሚሰጡን መድኃኒት እንዲህ አይነት ችግር ሊያጋጥመው ይችላል። ሐኪሞች የሚሰጡን መድኃኒተ ስጋ ለጊዜው ብርቱ ነው። ሰውነታችን እያረጀ እንደሚሄደው ሁሉ መድኃኒቱን በጊዜ ሂደት ብርታቱን እያጣ ይሄዳል። ሌላ ደዌ ዘስጋ ሲገጥመንም መቋቋም የሚችል አይደለም። ምክንያቱም መድኃኒቱን የቀመሙ ሰዎች ስለሆኑ። ከእግዚአብሔር የሚሰጠን መድኃኒት ግን እንደዚህ አይደለም። ምንም ያህል ጊዜ ቢቆይም አይበላሽም፣ ጊዜው አያልፍበትም። ኃይሉም ብርታቱም ያው ነው፣ አይቀንስም። ሙሴ የተቀበለው ቃል እግዚአብሔር በጊዜው የነበሩትን ሰዎች ፈውሷቸዋል። አሁንም ያ ቃል ይፈውሳል። የመፈወስ ኃይሉና ብርታቱን እስካሁን ድረስ አላጣም። ሌላ ምንም አይነት በሽታም አላሸነፈውም። ይህንን መድኃኒት ለመግዛት ብር አይበቃውም፣ ቅን ልቦና ብቻ ነው የሚያስፈልገው። በዚህ መድኃኒት ባለጸጋውም ድሃውም እኩል ይታከማሉ። ወደ ምድራዊ ሆስፒታል ሲኬድ ባለጸጋው ብር ስላለው ያሻውን ሕክምና አግኝቶ ወደ ቤቱ ይመለሳል። ድሃው ግን ብር ስለሌለው መድኃኒቱንም መግዛት ስለማይችል ሳይታከም ከነ ህመሙ ወደ ቤቱ ይመለሳል። ይህ ከቤተ ክርስቲያን የሚሰጠው መድኃኒት ግን በብር የሚገዛ አይደለም። ይህም መድኃኒት ለማግኘት የሚያስፈልገውን ብር ሳይሆን እምነትና ምግባር ነው። እምነትና ምግባር የከፈለ ሰው ይህም መድኃኒት ማግኘት ይችላል። እነዚህን የከፈለ ጤናውን አግኝቶ ወደ ቤቱ ይመለሳል። በመሆኑም ድሃውም ባለጸጋውም እኩል ታክመውበት ይሄዳሉ። እንደውም ከባለጸጋው ይልቅ ድሃው በመድኃኒቱ ይበልጥ ተጠቅሞ ይሄዳል። ለዚህስ ምክንያቱ ምንድን ነው? ምክንያቱም ባለጸጋው ብር ስላለው በብዙ ሐሳብ የተያዘ ነው። ሀብታም ነኝ ብሎ ስለሚያስብ ትዕቢተኛ ነው። ሕይወቱን የሚመራው በቸልተኝነት ነው። በስንፍና ስለሚያዝ መድኃኒት የሆነውን ቃሉን ለማድመጥ ስልቹ ነው። ድሃው ግን በቅንጦትና በስንፍና ኑሮ ስለማይኖር ጊዜውን በእንቶ ፈንቶ ነገሮች ስለማያሳልፍ መድኃኒተ ነፍሱን ለማግኘት ንቁ ነው። ቃሉን ለማድመጥ ፈጣን ነው፣ ቸልተኝነት አይጠጋውም። የተባለውንም ለማድመጥ ልቦናው ዘወትር ዝግጁ ነው። የሚከፍለው ክፍያ ብዙ ነው ማለት ነው። የሚያገኘውን መድኃኒት እንደዚያው ብዙ ነው። Thank you.
ይህን ሁሉ ዘርዝሬ መናገሬ ግን ባለጸጋውን ሁሉ በደፈናው መኮነኔ አይደለም፣ ድሃውንም ሁሉ እንዲሁ ማመስገኔ አይደለም። ምክንያቱም ሀብት በራሱ መጥፎ አይደለም፣ መጥፎ የሚያደርገው የኛ አጠቃቀም ነው። ድህነቱም በራሱ በጎ አይደለም፣ በጎ የሚያደርገው የኛ አጠቃቀም ነው። ባለጸጋው ነዌ ወደ ሲኦል የተወረወረው ሀብታም ስለነበረ አይደለም፣ ጨካኝና ሰብአዊነት የማይሰማው ክፉ ሰው ስለነበረ እንጂ። አላዛርም በአብርሃም እቅፍ የተቀመጠው እንዲሁ ድሃ ስለነበረ አይደለም፣ ድሃም ቢሆን አመስጋኝ ስለነበረ እንጂ። ይህንም በማስተዋል ታደምጡ ዘንድ ማልላችኋለሁ። አንዳንድ መልካም የሆነ ነገር አለ፣ አንዳንድ መጥፎ የሆነ ነገርም አለ። አንዳንዱ ደግሞ መጥፎም በጎም ጎን ያለው አለ። ሀብትና ድህነት ግን በጎም ክፉም አይደሉም። ሁለቱም በጎ ወይም ክፉ የሚሆኑት እንደ ተጠቃሚው ሰው ነው። ሀብታችሁን ለበጎ አድራጎት የምትጠቀሙበት ከሆነ በጎ ነው። ከዚሁ በተቃራኒ ለክፉ ግብር የምታውሉት ከሆነ ግን ክፉ ነው። ክፉ ነው ማለቴ ግን ሀብቱ በራሱ ክፉ ሆኖ አይደለም፣ ክፉ ያደረገው የእናንተው አጠቃቀም ነው። ድህነቱም ቢሆን እግዚአብሔርን ለማመስገን የምትጠቀሙበት ከሆነ ሽልማታችሁ ብዙ ነው። በድህነታችሁ አመካኝታችሁ እግዚአብሔርን የምታማርሩ ከሆነ ግን ድህነታችሁ ክፉ ነው። ነገር ግን ሀብታችሁ በራሱ በጎ ወይም ክፉ እንዳልሆነ ሁሉ ድህነታችሁም በራሱ ክፉ ወይም በጎ ሆኖ አይደለም። በጎ ወይም ክፉ የሚያደርገው የእናንተው አያያዝ ነው። እግዚአብሔርን ማመስገን ወይም ማማረር የሚመነጨው ከድህነቱ ሳይሆን ከኛ ነው። ሀብት መልካም ነው። መልካም የሚሆነው ግን ኃጢአት ላልሰራበት ሰው ብቻ ነው። ድህነትም መጥፎ ነው። መጥፎ የሚሆነው ግን እምነት ለሌለው ሰው ነው። እምነት የሌለው ሰው አይጠግብም፣ ዘወትር እግዚአብሔርን ያማርራል፣ ዘወትር ብስጩ ነው። እግዚአብሔር ስለምን ፈጠረኝ እያለ ይበሳጫልና። ድህነት እምነት ለሌለው ሰው መጥፎ ነው። ስለዚህ ባለጸጎችን እንዲሁ በደፈናው አንውቀሳቸው፣ ድህነትንም እንዲሁ አንጥላው። መውቀስ ካለብን እነዚህ ሁለቱን በአግባቡ የማይጠቀሙባቸው ሰዎችን ነው። አስቀድሜ እንደተናገርኩት ድህነት ወይም ሀብት በራሳቸው መጥፎ ወይም በጎ አይደሉምና። ስለዚህ በቤተ ክርስቲያን የሚሰጠው መድኃኒት ድሃውም ባለጸጋውም እኩል ታክመውበት ይሄዳሉ። ከባለጸጋው ይልቅ ደግሞ ድሃው የቃለ እግዚአብሔር ጥቅሙ መድኃኒተ ነፍስ መሆኑ ብቻ አይደለም፣ ጥራቱ በጊዜ ብዛትም አይበላሽም፣ በሌላ በሽታ ተጨማሪ ጉዳትን አያመጣም፣ በነፃ የሚታደል ነው። የድሃውንም የባለጸጋውንም አቅም ያገናዘበ ነው። ከዚህ ባልተናነሰ መልኩ ሌላም ጥቅምም አለው። እርሱስ ምንድን ነው? አንድ ታካሚ ለቀዶ ጥገና ወደዚህ በመጣ ጊዜ ቁስሉ ሌላ ሰው እንዲያየው አይደረግም። ከቤተ ክርስቲያን ውጭ ወደ ሆነው ሆስፒታል ብትሄዱ ግን አንድ የቀዶ ጥገና ልዩ ባለሙያ አስቀድሞ የታካሚውን ቁስል ሳያይ የቁስል ፋሻ ማድረግን አይችልም። በቤተ ክርስቲያን ዘንድ ግን እንደዚህ አይደለም። አንደኛ፣ በአንድ ጊዜ ብዙ ሕሙማን ይታያሉ። ሁለተኛ፣ ሕክምናው የሚሰጠው በምስጢር ነው። የእያንዳንዱን ኃጢአተኛ ኃጢአትን በአደባባይ አንናገርም። ከዚያ ይልቅ መጀመሪያ ሁሉንም አንድ ላይ እናስተምራለን። ከዚያም እያንዳንዱ ሰው ሕሊናውን እንዲያዳምጥ እናደርጋለን። ከዚያም እያንዳንዱ ሰው ካስተማርነው ትምህርት እንደ በሽታው አይነት የሚስማማውን መድኃኒት እያነሳ ይወስዳል። ሰባኬ ወንጌሉ የቤተ ክርስቲያኒቱን ዶግማና ቀኖናን ያስተምራል። በዚያም አብሮ ክፉ ምግባርን ይገስጻል፣ በጎ ምግባርን ያወድሳል፣ ዋልጌነትን ይነቅፋል፣ ንጽህናን ከፍ ከፍ ያደርጋል፣ ትዕቢትን ይገስጻል፣ ትህትናን ያመሰግናል። መድኃኒተ ሥጋ በውስጡ ሕሙማንን ማከም የሚችሉ ብዙ ንጥረ ነገሮችን እንደያዘ ሁሉ ከሰባኪው የሚወጣው ቃለ እግዚአብሔርም እንደዚሁ ለእያንዳንዱ ሰው የሚሆን ፈውስን ይዟል።
ቃሉ ሁሉም እየሰማ ይነገራል። ወደ እያንዳንዱ ህሊና እንዲገባ ይደረጋል። በምስጢርም ሕክምናውን ያከናውናል። የታማሚው ቁስል ሳይገለጥ በስውር ጤናውን ይመልስለታል። ታዲያ መድኃኒተ ሥጋን ለማግኘት የምንፋጠነውን ያህል ቃለ እግዚአብሔርን ለመማር ተምረንም ከመስማት ባለፈ አጋንንትም ይሰማሉና በተግባር መድኃኒቱን ተጠቅመንበታልን? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።